EthiopikaLink አርማቶቻችን ተመልሰናል። EthiopikaLink የኢትዮጵያ ምሽት ፕሮግራማችን አሁን እንደቀጠለ ነው። እስከ 6 ሰዓት ድረስ እናቆያለን። የፍቅር ክሊኒኩን ከፈተ በሰዓት ላይ ነው ያለነው። አሁን ደሞ ምን የዶክተር አለከይዙን አስተዋውቃለሁ ማለት ነው። እሺ አስተዋውቃለሁ። ኤች ነች የገባችው ባንዴ ስራ አጋጣሚ ነው የተዋወቅነው አለች። እና ምሰራበት ቦታ ደጋግሞ ይመጣል። ተቀራረብን። ሻይ ቡና ማለት ተጀመረ። ተግባባን። ተራ ጓደኝነት ነበረ። በኋላ ግን በሂደት የወደድኩት መጥቶ አሁን ድብን ያለ ፍቅር ውስጥ ነኝ ነው የምትለው። ታዲያ አሁን ለሷ የሚያስጨንቃት ነገር እድሜያቸው ልዩነት ነው። እሱ 25 አመት ዋ ነው። እሱ ደግሞ እሷ እንደምትለው ከእጥፍ በላይ ይበልጠኛል አለች ብላለች። ትዳሩን ከፈታ ራሱ ረጅም አመታት ተቆጥሯል። ትልልቅ ልጆችም አሉት። የቀረብኩት ለገንዘብ ብዬ አይደለም። ያ ብዙ ጊዜ እንደዚህ ስለሚገመት መሰለኝ። ደግሞ ያን ያህል ሀብታምም አይደለም አለች። በክብር ሊድሩኝ የሚያስቡት ቤተሰቦቼ እድሜው ከገፋ ሰው ጋር መሆኔን ሲያውቁ ምን እንደሚሉ አላውቅም ነው የምትለው። እና በአጠቃላይ ይሄ ጓደኞችና የዘመድ አዝማዱ ኖር አልችለውም። እና በበኩሌ ወደዋለሁ። እሱን የእድሜያችን ልዩነት እኔን ምንም አያስጨንቀኝም አለች። እስከወደድኩት ድረስ ሌላው ምን አገባው ብዬ አስባለሁ አለች። ግን ደግሞ ሁኔታዎች እንደሚታሰበው ቀላል አይደሉም። ምን ማድረግ እንዳለብኝ አላውቅም። ማህበረሰቡ የማይቀበለውን ነገር ተቀብዬ እንዴት አብሬው መሆን እንደምችል ንገሩኝ፣ ይህንን ሚስጥር ነው የምትለው። የደረሰበት አለ ሚስጥሩን? ብዙ አድማጮች ሕክምና ሰጥተውበታል። ለምሳሌ ዮሐንስ ወርቁ ምን ችግር አለው? ቆይ ይሄ አይደለም ማይሆን ነገር ነው። እሺ እሺ፣ ከማግባትሽ በፊት ሰውየውን ምን ያህል ታውቂዋለሽ ነው ጥያቄው። እንደ ተለመደው ትንሽ ቆይቶ ሌላ ችግር እንዳይፈጥር ማለት ነው። ሌላው ራስሽን ካመንሽበት ቤተሰብሽን ማሳመን ይቻላል አለ። ማህበረሰቡንም ቢሆን በጥሩ ድግስ ማስባር ይቻላል አይደል? ነገር አፉን ማስያዝ ይቻላል። አዎ ደረስ ባህል እንደዛ ብሏል። ይሄ ነው ሚስጥሩ ነው የሚለው። ለካ ወዳችንን ነው በቃ እሱ የሚያየው። እንደሚያሳዝን ነው እንዲገምተናል። እሺ ሌላው ኢሳያስ መኳንንት አንቺ ያልሽው ብቻ አይሆን፣ ማህበረሰብም ተጽዕኖ ያሳድርብሻል። እኔ ብሆን ይህን ትዳር አልቀበለውም፣ ልጆቹም ሌላ ችግር ነው የሚሆኑብኝ። አንቺም ገና ልጅ ነሽ። ስለዚህ ይሄ በእኔ ቦታ ቢሆን አለመቀበል ነው ማለት ነው መፍትሄው ብሏል። ለምሳሌ ከእጥፍ በላይ ማለት አልገባኝም፣ ከሀምሳ በላይ ማለት ነው ብላ ሌላም አይነት ነገር ተናግራለች። ሊዲያ ፈቃዴ ግን እንዲህ ይህን ያክል መፍትሄ የሚሰጥ ነገር የለም። ለምን አነሳሁት? እኔ ራሴ መፍትሄ ከሌለም። እሺ ፍቅር ትልቅ ነገር ነው። ያንቺንም ህይወት ማንም አይኖርልሽም። ሁሉም የራሱን ትልቅ ጉድ ይዞ ነው በሰው ላይ የሚፈርደው። ይልቁንስ አንቺ ማየት ያለብሽ ነገር ራስሽ ላይ ትኩረት አድርጊ፣ ዋናው መዋደዳችሁን አይነት ነገር ይላል። በራሳችሁ ውሳኔ መጽናት ያስፈልጋል። በርቺ ብሏል። ቤኪ ደስ የሚባል ሰው በብዛት የተናገሯት በቃ እንድትበረታ ነው። እንድትበረታ በርቺማ፣ ምን ቀላል እኮ ነው ሚስጥር። እሷ የፈለገችው ሚስጥሩን ነው ጥበቡን ነው የለውማ ሚስጥር። በቃ ምንም እኔም እንደዛ ይመስለኛል። ማለት በቃ እሷም ታውቃዋለች የማህበረሰቡን ሁኔታ ቀላል እንደማይሆን ታውቃለች። በቃ አንዳንድ ጊዜ ቀላል የማይሆኑ ግን የምንጋፈጣቸው ነገሮች ይኖራሉ እና ይሄ የምትጋፈጠው ነገር ነው ብዬ ማስበው እንጂ ሁለቱም ይዋደዱ ከሆነ በጣም አሪፍ የፍቅር ግንኙነት ካላቸው ይሄ አንደኛው መሰናክል ነው ማለት ነው። ፍቅር ያው አልጋ በአልጋ አይሆንም። የሆኑ የሚፈጠሩ ነገሮች ይኖራሉ እና እንደዛ ማድረግ አለባት ብዬ አስባለሁ። ራሷን ብቻ ማዘጋጀት ነው በቃ። ግን ውሳኔዋ መጋባት አለባቸው፣ ሌላ ደረጃ መድረስ አለባቸው የፍቅር ግንኙነቱ። አዎ እንግዲህ ማህበረሰቡ የማይቀበለውን ነገር ተቀብዬ እንዴት አብሬው መሆን እንደምችል ብልሃቱ ንገሩኝ ነው ያለችው። ልክ ነው ያልሽው ነው ብልሃቱ። በቃ ማህበረሰቡ የማይቀበለውን ነገር እንዲቀበል የምናደርገው ያመንበትን ነገር እናደርጋለን።
ከዛ በኋላ ሰው እንግዲህ ሳይወድ በግዱ ይቀበሏል። አዎ በቃ ያኔው ተቀበለ ያልፋል እኮ የነ ጊዜም ደሞ አለ በቃ ዝም በሚባል ሚለመድበት ማለት። አዎ በቃ እንደዚህ ነው ሚለመደው የማይቀበለው ነገር ሰው የሚቀበለው ተደርጎ ሲያዩና ሲሆን በሂደት ነው የሚያምነው። ስለዚህ ገና ሰው ገና ለገና ጓደኞች ዘመድ አዝማድ ቤተሰብ ምን ያወራል ምን ይላል ተብሎ ምንፈልገው ነገር ከማድረግ ወደ ኋላ የለብን ማለት የለብንም። በዚህ ብቻ ሳይሆን በብዙ ነገሮችም ስለዚህ ያው ያን በርግጥ ያን ቆራጥነት የሚችሉበት ጥቂት ሰዎች ሊሆኑ ይችላሉ። ያው ብዙዎቻችን ይሄን ፍራቻ እንሆን ወደ ኋላ እንላለን። ስለዚህ ያው እች ወደ ኋላ እንዳትል ነው ከመታምንበት ከሆነ ወደፊት ነው ሜዲያ ያለባት። ስለዚህ ያኔ እንቀበላለን ያኛው አድማጫችን እንዳለው ስለ ግብጃ ስለ ተደረገም እንቀበላል ማለት አይደለም እየበላንም ያው ማማታችን አይቀርም እንዶ ምን ሆና ነው ግን እንዶ እዚህ ደሞ ሌላ ደረጃ አ አይቀርም ምንም እየተበላ አንዴ ደግስ አይደለም 30ም ጊዜ ብደግስ ያው ማማታችን አይቀርም። አዎ ስለዚህ የራሳችሁ ጉዳይ ብላ እኛን ሰዎች ምን ይላሉ አይደል ምታምንበትን ማረግ ነው ዋናው ነገር። እውነት በቃ ፍቅሩ አለ ወይ ሁለቱ አምነውበታል ተስማምተውበታል ወይ ነው ጥያቄው መሆን ያለበት። አዎ ልክ ነው። አዎ እሺ ስለዚህ ከአሪፍ የፍቅር ሙዚቃ ወላስ እንመለስ። የመደበኛ ክሊኒካችን አገልግሎቱን ጀምራል በ0115 591 51 0115 536 06 እና መጨረሻውን 08 ያደረጋችሁ ከ18 አመት በላይ የሆናችሁ እና ሬዲዮ ይዛችሁ አትጉ ጉዳያችሁን በጣም ማጠር ያደረጋችሁ ነገሩን እንመለሳለን። እሺ ሄሎ ሰላም እንዴት አመሸ? ሰላም ነው እግዚአብሔር ይመስገን። እንዴት ናችሁ? በጣም ደህና ነን። ማን ነው ስም? ጌትነት። ጌትነት እድሜ ስንት ነው? 23 ምን አመጣ? ፍቅር። እሺ እንዴት አደረገ? በቃ አልቻልኩም። ማን ናት? አረ ባይን ፍቅር ነው ዝም ብሎ እኮ የት ነው የምታውቃት? ስራወጣ። ስለዚህ አት በሰላምታ እንደዚህ ይላችሁም ቅርበት ይላችሁም ባይን ብቻ ነው ታቀፍ? ያው ሚዲያ ካፍ መናገር ከበደኝ ምንም ማቃተል እኮ ታወራላችሁ ማለት ነው። ያይን ብቻ ፍቅር አይደለማ እሷ እንደምትወዳት አታውቅም እንጂ አይደል? አዎ እኮ ትደዋወላላችሁ ምን ያክል ድረስ ነው ተቀራረቡት? ሰውን አውላን እንደላለን ግን መናገር ከበደኝ። ታዲያ አይን ፍቅር አይደለማ? አዎ መጀመሪያ ነው በደንብ ገለጻ ላይ ታይ ከአይን አልፎ ያወራችሁ ስንት ነገር ውስጥ ተገብቶ ታዲያ እንዴት ልንገራት? አዎ እንዴት ልንገር? ሬዲዮን አጥፋ መጀመሪያ። ሬዲዮን አጥፋ መጀመሪያ። እሺ ጌትነት አቤታል እንዴት ልንገራት ነው? አሁን ለኮ እንላለን አንድም ቀን አልተከተብክም ምንድነው ዳዲስ ወደ ኋላ የምትመለሰው? ያመለጠ ምንድነው ማለት አትንገሩ አለን እኮ ምን መናገር አይጠበቅም ተቀራረቡ እንላልና እንደ ሁሉ ጊዜ ወይ ሬዲዮን አላጠፋው መሆኑ ወይ ሽላጠን። ሄሎ እሺ ጌትነት አሁን ጠፍቷል። እኛ ሁሉ ጊዜ እንላለን በቃል መናገር የለባችሁም ወድሻለሁ አፈቅርሻለሁ ብለን መናገር የለብህም በተለያየ መንገድ ነው መታሳያት ብለናል። ይሄንን አልሰማህም ከዚህ በፊት? አይሰማም ማለት አልነገርኳት። አሁን ደግሞ ከሷ ወረጅት አለ አሁን አውራት ይላል። ስለዚህ የሚያደባ አለ እንዳልነጠቅ ነው አፈፈደ ያረጋል። ምንድነው እሱ ማለት በምን አወቅ እንደዚህ እንደሚፈልግ? ማለት አይ እንግዲህ እንደዛ ለማለት ልጄ ሳይሆን ያው አብሮ ይሄዳሉ ሁሌ እኮ ምን ቅርበታችሁ ይሄን ያህል እንዳንተ እንደምታስበው ላይሆን ይችላል። እሱ እንኳን አብሮ ይሄዳሉ ማለት ምንድነው? አብሮ ቢሄዱ ምንድነው? አይ ፈራው አደም ፈራው ስለሚቀራረቡ ፈርቶ ነው። እሷ ፍቅረኛ ይላት ማለት ለመጀመሪያ ጉዳይ አይ ከአንተ ጋር እንገናኝ ስትላት ታገኛለህ ትገናኛለች እሺ ትላለች። ከሱ ጋር ብዙም ያገኛት ማን ነው? አንተ ነህ እሱ?
እሱ ነው መሰለኝ። አዎ ይሄን ጥቅ ነገር አለበት እዚህ ፈለ። አንተ በሳምንት ስንት ቀን ምታገኛት? 3 እሱስ? የተቀረውን አራት ቀን ያንተ ሁለት ወይ ሁለት ነው አሁን እሱ ሳይሆን ሁለት ቀን ነው ማለት። አይ አንደኛ ስላገኛት ብቻ ያው መፍራት የለብህም። ሆኖም ቀረ ግን ዋናው ነገር መቀራረቡ ነው። ሆኖ ጊፍት እንዳለችው ፍላጎት እንዳላት ማወቅ። አሁን ምን ማድረግ አለብህ? በሳምንት 3 ቀን የነበረውን ወደ 8 ታሳድጓለህ። 8 ቀን ታረጋለህ። ማሽ በየቀኑ ይሆናል ማለት ነው። ጭራሽ ከቀጣዩም አንድ የትዋስክ ማለት ነው። ማሽ ከዛስ? ከዛ እንደዛ ነው መከተል ነው። አዎ በደንብ ትቀራረባላችሁ። አዎ በደንብ ስትቀራረቡ በደንብ በስልክ ማውራት ይመጣል። ያለ ጓደኛችሁ ይላችሁ። አዎ አዎ ዝም ብለህ ሁሌ አምታ አንድ አይነት ነገር አይደለምታ። ምንድነው የምታረጉት አሁን ስትገናኙ? እኮ ሻይ ቡና ማለት ምንድን ነው ማለት? ምን ታረጋላችሁ? ሙሌ ሻይ ቡና እያሉ መለያየት ነው? ምታወሩት ስለምንድን ነው? ስለምን ታወራላችሁ? ስለ ራሳችሁ አትጠያየቁም? ስለ እሷ አትጠይቃትም? አልጠይቃትም፣ እፈራታለሁ። ጭራሽ አገኛት እፈራታለሁ። አሀ ምን ትፈራታለህ? ይኸው ሻይ ቡና እያላችሁ ስለ ስራ እያወራችሁ አይደል እንዴ? ስለሷ እኮ ስለሷ ማለት ስለ ፍቅር እኮ አይደለም የምጠይቃት፣ ስለ ፍቅረኛ ስለ እንደዚህ አይደለም። እሺ ስለ ግል ነገሯ፣ ስለምትወዳቸው ነገሮች፣ ስለ ቤተሰቦቿ፣ ስለ ወደፊት እቅዷ፣ እንደዚህ እንደዚህ ጓደኞች የሚጠያየቁትን ማለት ነው። እንደሱ እንደሱ ያረክ እየተቀራረብኩት ይላል። ከዛ ደግሞ ሻይ ቡናው ደግሞ ከፊልና ወደ ራት ወደ ምሳ እንደዛ ይሆናል ማለት ነው። እሺ በልደህና ሁን ጌትነት ተስማማ በተውለ። እሺ ደና እሺ ደና ደር ሄሎ ሄሎ አቤት እንዴት አመሸ? ሰላም ነው? ደና አጋር ነው። ማን ነው ስም? ገረሙ ዛሬ እንባላለን። አጋሩ ማን ገረሙ? እድሜስ? አያ እሺ ደንግጣል። ምንም እንኳን አናረግህም፣ ምንም አናረግህም። ቀለል ያለ ህክምና ነው። እምቢ ብሎኝ ነው እና አባብ ለናስተኛ ናስተኛ ነው። ዌር ታይም ስቶሪ ፍቅር እንቅልፍ እምቢ ብሎኝ ነው። እንቅልፍ ነው ፍቅር የነሳ? ኦኬ ምን ላይ ተፈጠረው? ሄሎ ገቡ ገቡ ገቡ። አቤት አቤት። ሄሎ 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 ሶፊኒ አቤት። ማን ነው ከየት ወገን እንደሆነ? አዎ ሄሎ ይሰማል። ልጅ ግርም ነገር ተሰምቶኛል። ያለ ቦታ ይገባ። ሄሎ አቤት አቤት። ሰላም እንዴት አመሸ? ደና ማን ነው ስምህ? ሶፊ እድሜስ? እድሜ ያሱ። እሺ ሶፊ ምንድነው የተፈጠረው ነገር? ምን ገጠመ? የገጠመኝ ነገር ያ ፍቅር ኮምን ሆነ። ምንም አልሆንም። ምንም ሆነም እንደው ነገር ባልተሳ ነበርኩም። እሺ ከዛስ? ከዛ ትንሽ ራቅራቅስን ፍቅር ያዝ። ተራራቃችሁ? ባለስ ትዳር ነበርኩ ነው ያልኩ አይደል እንዴ? አዎ። ከዛስ ተራራቁ ፍቅር ያዘ? ለምን ተራራቃችሁ? ያው በወሬ ደረጃ ግን ቆይ ያልገባኝ። አይ ፍቅር ያዘኝ ያልካልን ከሄደች በኋላ? አዎ መጀመሪያ ፍቅር አልያዘህም ነበር ስታገባት? በጣም ይዘኝ ነው ነን ሳይዘኝ ማን ይላለዋታል። ክፍተት ተፈጠረ እኮ ምን አዲስ አበሳጨህ? ወክ
አይ መጀመሪያ ራሱ ነው አስተካክለው በሳጭ ሲያንስ ሆነ በል እንዴ በትንሽ በትልቁ የተበሳጨማ እንዴት ትመለሳለች ነው የኔስ ወይ ሰማች ይሄው ወድጄ ነው ደዛ ነው የምትለው ሄሎ ሄሎ አይ እንዴት አመሸ ይመስገን ማን ነው አለው ነው ማህ ነገር ነው ፍቅሩ ነው እንጂ የደቆሰኝ ማ አወቀ አወቀ አህ እድሜ ስንት ነው አወቀ 23 ምን ገጠመ ጓደኛ ነበረችና ድምጽ ግን ትንሽ ርቋል ወደ መንገድ ገጠመ እሺ አሁን ትምህርት 11 ያክፈልና ትማር ነበር እሺ እሺ አሁን ውጭ ሀገር ሄዳለሁ ነው የምትል አለች ገና አልሄደችም ነው ልትሄድ ሄዳለሁ ነው የምትል አሁን ልትሄድ ነው አይ ልትሄድ ነው ያው ሄዳለሁ ነው የምትል እሺ እሺ እና እኔ ደግሞ ተማሪ እሺ እና ልትሄድ አልፈልግም ነበር እና በምን መንገድ ነው አሁን እሷን እንረሳው መርሳት አሀ ልትለያዩ ወሰንክ አንተ አዎ ምክንያቱም ጭራሽ እሷ አታስብም እዚህ መቅረት አዎ እኔም በእኔ ደግሞ ያው እንትን ግዴታ መማር ስላለብኝ እሷ መርሳት አለብኝ እሷ መቼ ልትሄድ ነው እሷ አሁን ያው በህግ ውጭ ስላልሆነ ያው ባገኘሽ ጊዜ ነው የሚሄደው አሀ ጭራሽ ህግ ወጥ ነው ደግሞ አዎ ቤተሰቦቿ ፈቅደው ነው አያውቁም እኮ ለምን አትነግርም ለቤተሰቦቿ ታዲያ አደጋ ችግር ቢያጋጥማት አይ ማለቴ ከኔ ጋር ያለን ግንኙነታችን አያውቁም አይ አንተንማ አያውቁም አይ መሰደዷን እንጂ እኔ እሷ መጨረሻ ላይማ መናገብ አይቀርም ገንዘብ ስጠይቅ ያው ግዴታ ስለዚህ አሁን አንተ እንዴት አድርጌ መርሳት እችላለሁ ነው አዎ አሁን እንግዲህ አንደኛ የእሷ ደህንነት ነው አሁን በእንደዚህ አይነት ሁኔታ እንግዲህ ችግር ሊገጥማት ይችላል ለቤተሰብ ንገርና ለማስጣል ሞክር ቢያንስ በኋላ እንዳትጸጸት ያው ብዙ ሰዎች ያው ችግር ውስጥ ይወድቃሉ ህይወታቸውንም ያጣሉ እንደዚህ አይነት ነገር ሲያደርጉ እሱ ነው በመጀመሪያ ላይ ያሳስብህ የሚገባው በዛውም እሷንም ለማስቀረትም ጎን ለጎን ይረዳሃል ግን ለቤተሰቦቿ ነግርህ ይሄ እንዲሆን አድርግ ከዛ በኋላ ደግሞ እንዴት እንልያይ ላልክ እንዴት ልርሳ ላልክ ያው ልትሄድ አይደል እንዴ በቃ ትረሳት አለኩ ወደ ሳይሆን ተገደ አዎ ትንሽ ጊዜ ነው ስንት ጊዜ ነው የቆያችሁት በፍቅር አንድ አመት ምናምን አዎ በአለው ስሌት መሰረት የአንድ አመት ፍቅረኛ ለመርሳት ስንት ነበር ያልሽው ጊፍት ባለፈው በስሌቱ መሰረት ስንት ሳምንት ይፈልጋል 3 ሳምንት ከ4 ቀን ከ7 ሰዓት ይፈልጋል ከዛ ትረሳት አለ ወዲያው ነው እንኳን አይ እሱን ትረሳት አለ እውነት ነው እሱ ግዴታ ስለሆነ ማለት ነው እንኳን ሄዳ ጠገብ ሆኖም ይረሳል ዋናው እንዳለው በደንብ ጤናዋን ሁኔታውን ጉዞዋን በደንብ ሰላማዊ መሆኑን ማረጋጋት አለብ እንደዛ አድርግ ከሶስት ሳምንት በኋላ በቃ ለሽ ነው የምትለው በጣም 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 እንደ እውነት ይመስላችኋል ምተኛ እንደ እውነት አትተኛ አለ በደንብ አድርገ እንዲ ይሆናል ይሆናል አይዞን አይዞን እሺ መቻጣ ነው አፍቃሪዎች ሄሎ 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 ሰላም እንዴት አለ ደህና መቻችሁ በጣም ደህና ነን እኛ ማን ነው ስምህ ደህና ነኝ ፍቅር ህክምና ፈልጌ ነው አዎ ገብተሃል ማን ነው ስምህ ፈንታው እሺ በሺ እሺ ፈንታው እድሜ ስንት ነው ፈንታው እድሜ ትልቅ ነው 52 ነው እሺ ይሁን ችግር የለም እኛ እድሜው ብቻ ከ18 ከፍ ካለ ትንሽ ትልቅ አይደለም ንገረ አሁን እስከምናምን ፈልገው ብቻኝነት ስላጠቃይ ነው
እሺ ስለዚህ ምንድን ነው የገጠመ ታዲያ? ያው ካምብፊት አንዱ ለሶስት ሚስት አግብቼ ስለከድን ከዛ በኋላ ሴት ይቅርብ ይብዬ ቀረሁ ይበዛ። በእነሱ ጥፋት ነው የተለያያችሁት? አባስከፍ ሁኔታ ነው። አንዷ አሜሪካ ገባች አንዷ ግዳ ገባች ያው ሌሎችም በዚህ ወልደው ቀሩ። ስንት ነበር ማለት? ማለት ግን አሁን አስከፊ ቢባል አሜሪካ ሜድ አስከፊ ነው አስከፊ ነው አልተው እንዴ? እ? እንደ በድንገት ጠፍታ ነው? አሃ ድንገት ጠፍታ አሜሪካ ተገኘች? አዎ። እሺ አንደኛዋም ጠፍታ ጅዳ ተገኘች? አዎ። አንደኛዋ ደግሞ ጠፍታ ወለደች? አዎ። ምንድነው እንደዚህ የሚያስጠፋቸው ምክንያት? አንተ ጋር የሆነ ነገር ይኖራል? አለ መታደል። አቆ አይ አንተ ጋር የሚያጠፋው ነገር ምንድነው? የሆነ ነገር የለም? እንግዲህ በወቅቱ ልጅነት ነበረች። ጥፋታ ነበር። መቼ ነው እንዴ? ልጅነት ላይ ይሁሉ ይሁሉ ነው። እ? ልጅነት ላይ አይለኛ ጎፈሬ ነበርኩ። ምንድን ነበር? ጎፈሬ ነበርኩ። አሁን እሱ ሳይሆን አሁን ቆይ። ፈንታው። አሁን የመጨረሻ ከተለያየ ስንት ጊዜ ሆነ? 15 አመት። 15 አመት አሁን سنናሰላው እንግሊዝ እንት ማለት ነው 30ዎቹ መጨረሻ ላይ ሆነ ነው የመጨረሻው ልጅነት አይባልም እቺ 30ዎቹ መጨረሻ ላይ ሆነ። 15 አመት አሁን ግን በብቸኝነት ተጣጣው። አቆ ምንድን ነበር ጥፋቱ ታዲያ? ያነሳን ያለ ነው ፈንታው። ምንድን ነበር ምክንያቱ እነሱ እንደዚህ ካንተ ጋር እንዲሸሹ የሚያረጋቸው እንዲሄዱ የሚያረጋቸው? የጎረቤት ምቀኛ ነበር። ጭራሽ ጎረቤትም ገባበት? አዎ ኒያም ሶስቱም ላይ ማላውቆ ነው አንሳ ማለት ተጠራፈይ ወሰ ሄዱ ያለ ውጭ ሚልካቸው እሱ ነው ጎረቤት ነው። አረ በሌላ ነገር እየተለቀሏቸው። ስለዚህ አንተ ታዲያ ምን የልጅነት ጊዜ ነበር እንደዚህ ነበር ካልክኮ? አዎ ልጅነቴም ትንሽ አመስኛ ነበርኩኝ። ትጣላ ነበር ወይ ታመሽሽ ትቆይሽል ነበር? አቆ ይሄ ነው ታዲያ ጭቅጭቁ ማለት በቃ ለሚስቶች ለሴቶቹ ማይስማማ ባህሪ አለ። ለሴቶቹ ትልቁ ጠንክ በሽታ ወይ ቆይሽ ማለት አይወዱም። አዎ መናገር ይከብዳል። ያው መጠየቅ ምንም ችግር የለውም። ይሄን ያህል ገፍተ የሚረብሽ ነገር ካልሆነ ምንም ሚስትህን የታመሸሽ ብለህ መጠየቅ ምንም ችግር የለውም። ያው ቀጥሰህ ማይሆነ መንገድ ከሆነ ማለት ነው። ፍቅር እንደሆነ አልነበረማ ቆን ያውን ዘመን አሁን ኩሻውን እንግልክኩ አሁን ለብለብ ነው። ምን ያንተስ ጊዜስ ቢሆን ይሄው ለብለብ ያረክ ሶስቱን ማን ሊካደረስክ በኋላ የኛ ጊዜ ጾም ፍቅር ነበር መከጃ ሲገባባው ለካውን ተላለ ስነ ቢሆን በመከኛ አይፈርስ ነበር። ሻውን መሰለ ፈንታው። አቤት አሁን እኮ ያንተ ነገር ግራ የሚያጋባ ነው። የራሴ ጥፋት ነው አልክ። በዚህ በኩል የታመሽሽ የትገባሽ ስለምል ነው አልክ። አዎ አዎ ታዲያ አሁን ጎረቤቱን ምን አርግ ነው የምትለው ታዲያ? አቻግሮ ያየ ነው አንዴ ዲመስላፍ ያረገ። አይ አሁን ሻው ምን ፈለክ ታዲያ? ያሁን የብቸኝነት ክሊን ጠፋ። ስለዚህ አሁን ማለት ሌላ ልጆች የሉህም? ግን ልጆች የሉህም? ሌላ አምላክ ባብ የነበር ፈራ። አይ ልጆች የሉህም ወይ? አሉኝ። ስንት ልጅ አለ? አረ ብዙ ናቸው። ስንት በቁጥር? እንደ በቁጥር አንድ ስድስት ናቸው። እሺ ስለዚህ አሁን ትዳር ነው የምትፈልገው? አዎ። እኮ እንግዲህ አሁን አንደኛ እንዳይክዱኝ አልክ። አንደኛ አንተ አሁን ብትካድም ለምደዋል ሶስት ይተክዳል ምን ትሆናለህ? እሱ ሊያስፈራህ ይገባል። ልጠጋ ነበር ፈራው። አይ ምን ያስፈራሃል እንዴ? አትረሳውም እንዴ ደግሞ 15 አመት ሆኖ ነው። ስለዚህ በደንብ ማዘጋጀት አለብህ። አዎ ታዲያ ምን ፍጥነት ስታገኝ ነው እንጂ ዝም ብለህ ልጠጋ ብለህ ተጠገምኩ እኮ። ዝም ብለህ ያለ መመርመር እኮ መጠጋት ነው ውርደት። ኮሱም እኮ ታዲያ የምትጠጋው እኮ ይሄን ለማወቅ አይደል እንዴ? ባህሪዋን ለማወቅ ሁኔታዋን ለማወቅ ነው አይደል እንዴ? አዎ የድሮ ባህሪያቸው ነበር የሚመረመረው። አሁን ኮሌራውም ኤችአይቪውም ምርመራው በዛ። በቃ መደረግ ያለበትን ምርመራ ሁሉ አድርገህ ተጠግተህ ያው ብቸኝነት አስፈርቶኛል ደብሮኛል ብለህ አላረን ሰው ያስፈልገኛል አልክ። ሰው ያስፈልገኛል ካልክ ደግሞ ይሄን ሁሉ ሪስክ ትወስዳለህ። አይታወቅም በቃ የፍቅርን የሚስት ሚጥሚጣ ጠጋብ ይልመጥመጣው። አዎ እንግዲህ ምን አማራጭ አለ? ከላትንም ሳትልቅ መሰው። አዎ እንግዲህ ምንም አታቆምኮ ደስታም ሊሆንልም ይገጥመህ።
በጣም እኔ በብቻኝነት ልዝለቀው ብዬ ነበር ደግሞ ብርድ ብርድ ያለኝ እኮ እንግዲህ አንተ ወሳኔ ነው ፈንታው አሁን በብርድ ሙቀት ለማግኘት አይደለም እኮ መታገበው አይደል እንዴ ሙቀት ለማግኘት ከሆነ ማሞቂያ መሳሪያዎች አሉ የተለያየ ቤት ውስጥ የሚገጠሙ እሱን ታመለኮስ ትችላለህ ለጅን መስጠጣመኝ ታዲያ ወይ ሆነ ነገር እንጨት ምናምን ታነዳላ ሙቀት ከሆነ ይፈልከው ሙቀት ሳይሆን ግን ለሙቀት አይደለም ታጋ ብሎ ከነ ብርድ ልብስ ጋር ያጋግመኛል በቃ እንግዲህ እንደዛ አድርግ አሁን በዚህ ሁኔታ ግን ብቻ ሚዲያ ማሞቂያ አረ እንደው በተከዳ አራተኛ ነው አንም ያስብል ሁኔታው ባልደናው ፈታው በዚህ በሚዲያ የሞቀ በዚህ በሚስ የሞቀ አይነት እሺ ሄሎ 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 ሰላም እንዴት ነህ አለን አለን ማን ነው ስምህ ዳንኤል ይባላል ዳንኤል እድሜ ስንት ነው 30 30 እሺ ዳንኤል ምን አመጣ አዎ በፍቅር የፍቅር ልጅ በፍቅር ጉዳይ ለማማሰል አዎ ምን ተፈጠረ ጉዳይ ነው አንድ ጓደኛ ነበረችኝና ያው ጥሩ ግንኙነት ነው ያለን ሁሉ ነገር አሪፍ ነው ግን አንድ ማይጓባን ነገር ተፈጠረ ምን እኔ ብዙ ሰዓትን ማሳለፈው በንባብ ተሳሳፍኩ ማለት አዎ እና አሁን እሷን ይዘኝ መስላት እሷን ላለማግኘት ምናምን ይመስላታል እኔ ሁሉ ነገር ወድላታለሁ እና ሌላ ጓደኞቼን በቃ እኔ አሁን በአይዲያ ዙሪያ ማውራት ምናምን ነው ደስ የሚለኝ ብዙ ጊዜ እና በዛ ከሌላ ሰዎች ጋር ስገናኝ እንዴት ያለህን ጊዜ እሷ ደግሞ ጀስት ሁሉ ነገር በወድላትም ያው የምታወራቸው ነገሮች እኔ ብዙም አያዝናኑኝም በአይዲያ የላትም በቃ ጀስት የሆነ ስለ ሰው ምናምን እንደዚህ ስራ እንደዚህ ሆነ ምናምን የሚባል ወሬ ነው ብዙም ለእኔ ብቻ ያዝናናል እና መጽሐፍ ደግሞ እኔ ሞድ ዛሬ ስለማ እንዲሁም አሁን ዛሬ ደወልኩላችሁ ቅድም የእንትን ጀምሬው ነበር ያው ልደግመው ነበር በጣም ወደው የምህረት ግራሶ እንዲል መጽሐፍ አለ የዶክተር ምህረት ምን የሚል ሌላሶ እና እሱ ደግሞ ትልቅ እንትን ነው እሱ እያልበኩኝ ቆይ ዝናብም ሆነና አልወጣም ምናምን ስላት አኮረፈች ይላል እና እንዴት ነው ማጣጣም ይችለው ነው እሷ ንባባት ወድም ባጠቃላይ ማለት የእሷ ጀስት ግራጁዌት አሁን ካምፓስ እያለን ኖርማል እንትን ታነባለች የትምህርት የትምህርቷን አዎ ከዛ ውጭ ግን ብዙም ኢንተረስትድ አይደለች እዛ ትምህርት ግን አንተ ብዙ ጊዜ አትሰጣትም መሰለኝ አይደል ኖ ባለን ሰዓት ጥሩ ሰዓት ለማሳለፍ ሞክራለሁ ግን አዎ ብዙም በቃ ስንገናኝ ብቻ እነግራታለሁ አንቺ ዋይ ለምን በእንደዚህ ዙሪያ እናወራ ማለት አሁን ለምሳሌ ሁለታችንም ኳስ አንወድም ኦኬ አሁን ይሄም የሚያመሳስለን ነው ይሄ ደግሞ ብዙም ስለማያመሳስለን ልታገኝ እየወደድ ኳስም ላገኛት ብዙም እንትን ምቾት አልሰጠህም አዎ አሁን ምንድን ነው መሰለ ትወዳታለህ አይደል እንደዛ አዎ የወደድካት ምን ዋን ነው የወደድከው ማለት ነው በቃ ፊልም ሆነስሊ በጣም ጥሩ የምትለው ሰው አለ አይደል አዎ ፋቴ ለባት ምን ለባት ምንም ነገር እንትን ለባት በቃ ደስ ቀንነት አላት ስብእና ማለት ነው ምን ወደው የሰዎችን ስብእና ነው ራይ አዎ ስለዚህ እሱ ነው ወደሃል አዎ መልኳም ቆንጆ ነው ስለዚህ ይሄን ወደሃል አሁን መሰለ የግድ አንተ ማንበብ ስለወደድክ እሷ ማንበብ መወደድ አለባት ማለት አይደለም ብትወድ ማንበብ የሚጠቅም ነገር ነው ጥሩ ነው ይሁን ካልወደደችም ግን ግዴታው አይደለም ስላልወደደች ምንም የሚፈጠር ነገር የለም ሌላ ሌላውን ነገር ነው የምንወደው ይሄን አምነህ መቀበል አለብህ
አንተ የምትወዳቸው ነገሮች እሷ እንድታደርግ መፈለግ ያው ጥሩ ነው መልካም ነገር ስለሆነ ግን ደግሞ በቃ እሱን ስላላደረገች መኮነንም ደግሞ ተገቢም አይደለም አይዩን እኔ ኮሁን እሷን መኮነን ሳይሆን እንዴት ነው ማረገው አሁን የሷ አሁን የሷ ጓደኞች ለምሳሌ የሷ ጓደኞች ሴቶች አሉ እና እነሱ ሳገኛቸው ወንዶቹን ሳገኛቸው ታቃለች እንዳገኘዋቸው እና በዛ ሰዓት ተገና እኔን ከነሱ ጋር እነሱ ያነባሉ አይዲያ ለማውራት ምናምን እንዴት ነው ያለው እሷ ኩናት ያልተረዳችም እዚህ ጋር አሁን እሷም ይመስላል ላይክ እሺ ለኔ እንትን አንድ የሚያረጋችሁ ነገር የለም ግን እንኳን አንድ የሚያረጋችሁ በቃ የሆነ የምትወድላት ነገር ስላለ ነው አሁን እሷ የወደደች መቼስ መጻፍ ስላነበብክ አይደለም ባሁን ኮነን ከኳልኩ እሷን ሳገኛት ምታወራው ስለሰው ነው እንዲያደረኩ ነው ምትለዋል በቃ እሷ ካላነበበች በቃ ሌላ ምታወራው ነገር አይኖራትም በቃ ይሄን ነው ልታወራ ምትችለው በፈለገ ሰዎች ቢያነቡም እኮ ይሄንንም ከምንወደው ሰው ይሄንንም ጭምር ነው ኢንጆይ የምናረገው ስለገጠመኛው ስለያየችው በቃ እንደዚህ አይነት ወሬም ቢሆን ያዝናናናል የግዱል የበየቀኑ ስለአይዲያ ያወራ አንኖርም አንተ በቃ የራስህ የሆነ ዝንባሌ የራስህ የሆነ ፍላጎት አለ ይከምታነባቸው መጽሐፍት ፈለከውን ሐሳብ ታወራል ይሄንን ፍላጎትን የምትወጣባቸው ሰዎች ያስፈልጉሃል ጓደኞች ይኖርሃል ማለት ነው ተመሳሳይ የሆነ ዝንባሌ ያላቸው ቁጭ ብላችሁ ስለመጽሐፍ የመጽሐፍ ክበብ ማርጋችሁ ብቻ ተወያዩ ከሷ ጋር ደግሞ ሌላ ግንኙነት ነው ያለ ስለዚህ ቢቻል ቀስ በቀስ ወደ ንባብ ነገር እንድትመጣ ማድረግ ብትችል ለሷ የሚጠቅማታል ጥሩ ነው በትንሽ በትንሽ መጽሐፍ እየሰጠህ ታስለምዳታለህ ቀለል ባለ በነ ለማ በገበያ በምን ትጀምራለህ ምንም ከዜሮ ከሆነ የምትነሳው የሆነ የስምንት ገጽ የአስር ገጽ እየሰጠህ ጥሩ ታሪክ ታንብብ ከዛ እያለች ከሄደች ጥሩ ነው ካልሆነም ግዴታዋ ግን አይደለም አሁንም ቢሆን ይሁን የኔ እኮ አሁን እሷን እያስገደድኳት ሳይሆን አሃ በቃ ለምን እሷ አንብባ እንደኔ ለምን አይዲያ ታወራም እኮ ነው እያልክ ያለኸው ማለት አሁን እኔ ጀስት መኖር የምፈልገው መቀጠል ከእሷ ጋር ነው ለወደፊት ግን በአሁን ሰዓት ግን ሌላ ሰው ሳገኝ ምን ሳገኝ እሷ ወደ ሌላ እየሄድኩኝ ከሌላ ሰው ጋር ሞሪግ ትግባባል ያወራል ማለት ነው ከሌላው ሰው ጋር አዎ አሁን እሷ ግን ያንስታይ እሷን እየተኳል እኮ ያንን ስሜት እንዳይፈጠርባት አንተ እዛው ጋር መፍጠር ትችላለህ እኮ ከዛ ሰው ጋር እያወራ እሷን በቃ ትሪት እያረካት እንደሆነ ከእሷ ጋር አብረህ እንደሆነ የሚገልጽ ነገር ማሳየት ትችላለህ አብሬ ላገኛት በቃ ከእነሱ ጋርም አብሬ እያገኛት እሱም አንድ አማራጭ ነው እንዲሁም እሷም ልትሳበት ወይም ወደ እናንተ እንትን ልትገባ ትችላለች እዚህ እንደዛ ማድረግ ቀላል ይመስለኛል እሺ በተረፈ በጣም ነው የማደንቃችሁ ሁሌ ነው የምከታተላችሁ ይሁንና እሺ እናመሰግናለን ቻርናደር ሙዚቃ እንስማ አይሻል ኢትዮፒካሊንግ እሺ ግቡ አድማጮቻችን ሄሎ አቤት ሰላም እንዴት አመሸ ሰላም ማን ነው ስምህ አቤት ማን ነው ስምህ ባለው ሳላውቅ ባለው ሳለው አቤት እድሜስ ሃያ እሺ ምንድነው ያመጣ ያ ምን አመጣ ማን ያመጣ ነገር በዚህ ሰዓት ፍቅር የሚባለው ነገር ፍቅር የሚባለው የሚባለው ነገር አያውቅም አላቅም አያቁም ማን ናቸው ሴቶች ማለት ነው ምንድነው ሴቶች አሀ ሁላችንም ፍቅር የሚባል ነገር አናውቅም ሴቶች አፍቅሩ ማለት ነው ዳት ማለት ነው እዛ ደረጃ እንዲደረስክ እባክህ አ እንዴት ነው እንደዚህ አይነት ከባድ ድምዳሜ ላይ ደረስከው ማን ነኝ በጣም ይገርማችሁ በእኔ ቦታ እኮ ምን ድገጥሞ ነው ምን ገጠመ የገጠመኝ ነገር በጣም ከባድ እኮ ንገረና ለነገራችሁ እንዴ እንደዚህ ሁላችንንም በአንዴ ምክንያትማ እኔ በጣም ማወቅ ፈልጋለሁ ምን ተበድለህ እንደሆነ እ ይሄን ጥያቄ
እንድትመልሱልኝ ነው ፈልገው እኮ ነገርና እኮ ሲያው ቀድም የጠየቀው መሰለኝ አይ ጥያቄ እኮ አይደለም የጠየቀው ማንንም እኮ ፍቅር ሴቶች ፍቅር ያውቃሉ ወይ ነው አይደለም ጥያቄ አው ፍቅር ይባላል ቁም በዚህ ሰዓት እኮ ደምድሞ አንተ እኮ ግን ደሞ ያውቃሉ እና አሁን እኔ በራሴ እነግራለሁ አውቃሉ እኔ ያረጋግጥኩልህ ነው አውቃሉ ፍቅር እኮ አንተ ከምን ተነስተ ነው ወይ አትናገርም እንዴ ደረስክበት ምክንያት ምንድነው እኔ ካንተ ጋር እንደምን አው መቼስኛል መጣንብህ ወደ አንተ ዳይ ይሄ በጣም የሚያዳግ ነበር እሺ እሺ እንደሱ ነገር እና ስለዚህ አለ የሆነ በጣም የነሳበት በቃ አምስት ምናምን የተባለው እንዴ ወጭ አሞታር ፕሮግራም ታይ እህ ተረዳኝ ማለት ነው አንተና ልድድችህም ማለት ነው ና ልጅታ ማለት የሆነ ሶድኛለች ኮኮ ከወደደች ለምን አልተቀበለችም ታዲያ ዘላይ ነው ዲያ እ ዘላይ ነው ዲያ ነው ኮ አልፈለገችም ማለት በቃ ምክንያት አላህ ታው እንጂ ስለዚህ እናሷ አስላል ፈለገችን ነው ሴቶች ፍቅር ያቁምት ነው እሷ አስላል ፈለገችን ነው ሴቶች ፍቅር ያቁምት ነው አይ ብዙዎችን ታይላ እ ብዙዎችን ታይ እ ምሳሌ የሆነ ነገር ብዙ እሺ ሆነም ቀረም ግን እንደዛ ልክ አይደለም ድምዳሜ ልክ አይደለም በጣም ልክ አይደለም ወይ በደንብ አልነገርከን አዎ ስንት ሴቶች ጋር ትውውቅ ፈጥረህ ነው እንደዚህ የምትለው ገና 20 አመቱ ነው ደሞ እኔ ያለ ሆነ አይ እኔ ከብዙዎች ጋር ራሱ ልትዋወቅ አልፈልግም መጀመሪያ ያለ ምን ታረጋለህ መሰለህ አሁን ከራስ ጋር ማለት ነው ያለው ነገር አዎ በደንብ ማጽዳት አለብህ ይሄ በጣም አሉታዊ የሆኑ አይነት አስተሳሰቦች አሉብህ ሴቶች ላይ ተጫኑብህ ማለት ነው ነሱን በደንብ አድርጋ አጽዳና ከዛ በኋላ በደንብ በቃ ክፍት ሲሆን አይምሮ ጥሩ ጥሩ ነገር ይታያል ስለ ሴቶች ከዛ ተሰራው ተቀይራል ስራህ ምንድነው አለ እኔ የስራ ፍልድ እንኳን ብዙ ነው እሺ በቃ ብቻ መጀመሪያ ከራስ ጋር በብዙ ፊልዶች ላይ ጠንክረ ስራ ራስን ቢዚ አድርግና ከዛ በኋላ ወደፊት ደሞ ወደ ፍቅር ትገባለህ ወደፊት በደንብ ስትበስል ደሞ እሺ ቻው ደናው ሄሎ ገቡ ገቡ ሰላም እንዴት አመሸ ሰላም አጥ አለን ማን ነው ስምህ ስሜ ቆይና ምን ሽርሜ አህ እሺ ቀጥል የኔ ልጅ አፍቅሬ ነበርኩ እሺ እንገናኝም በቃ ተወደኛለች ነበር እንገናኝም እህ እንገናኝም በቃ ለማታ ተከብሩብኛል እንገናኝም አሁን አዎ ለምን ማለት ቤተሰቦን ትበራለች የራሷን ቤተሰቦች አዎ እነሱ በቃ ትፈራለች በጣም በቃ ካልክ ትበላለች እሺ አዎ እሺ ለዚህ እንዴት እንደምንገናኝ እንግዲህ ትምና ፈልገ ነው ስንት አመቷ ነው እሷ እ ስንት አመቷ ነው አ 18 19 ምናምን ትሆናለች ግን ቤተሰቦቿን ትፈራለች ነው ወይስ እነሱ ራሱ እንድትወጣ እንደዛ ይፈቅዱላትም አዎ አይፈቅዱም እንጂ ጭራሽ አዎ ጭራሽ አይፈቅዱም በቃ ስለዚህ አሁን ምንድነው የመጣው እንድናስፈቅድ ነው እንደዛ ነው ሞክሩ እህ ወንዶልም በታፈቅልልኝም አረፍ ነው እሺ አው ደብዳቤ መተውሰድ እሺ ፍቃድ ደብዳቤ እሺ እሺ ተጠልኛ ለምን ይመለከተው ልብ ይላል አለም ይበላይ ለቤተሰቦቹ ስም ተጠቅሶ ነው እንጂ አው ስለዚህ መሰለ አይ ገና ልጅ ነች እንደዚህ ቢሉ ምንም የሚገርም ነገር የለውም ስለዚህ በምትችልበት ጊዜ ትገናኛላችሁ ሱቅም ስጦታ እንደምንም አርገ በተገኙት አጥቶ አዎ በተገኘው ቀስ ይያለ እንዲያላስ ከዛ ግን በስልክ በመናምን አዎ ስልከላደን በቃ ቀስ በየሊ መኩራት እንጂ ስልከላደን እኮ ሷ እኮ በቃ ታዲያ እንዴት ቀስ ደት መኩራታል
ማለት እንገናኛለን ቆዋ ምናምን ስትል ወንዝ አዎ ቆታሪ ሄድ ጥሩ አማራጭ ነው ታዲያ አዎ ወንዝ ምናምን ስትል እንገናኛለን ግን የሆነ ትንሽ ይታለች አዎ ከሷ ጋር ነው የምትጣለች ሰታካለሽ እና እሷ ትናገራለች አዎ አገብታ ለቤተሰቡ ነው የምትናገረ ግን ይሳለ ጅላ ተወደኛለች አዎ እኮ እንዳትናገር ማድረግ ነው አዎ ምትወድ ደሞ ከሆነ አትንገሪ ትበላት ምትወድ ከሆነማ ደስ ነው የሚላት እንደው አዎ ስለዚህ እሱ ቀላል ነው ጥሩ አማራጭ ነው አንተ ያለህ እሺ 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 ደና ደሮች ደና ደር እስቲ ሌላ ደሞ እንዴ ቶሎ በቃ መዳይቱን ወስዶ የሚወጣ ተቀብሎ ውልቅሚል አንዳንድ ታካሚ ተናነቀ እሺ ይሄን አልወስድላችሁ Hello. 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 ሰላም እንዴት ነህ? ድምጽ ርቋል። Hello. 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 ሰላም እንዴት ነህ? እግዚአብሔር ይመስገን። ማን ነው ስምህ? ሳሚ። ሳሚ? ሳሚ። እድሜስ? ሁለታችንም እንወደዳለን አይደል? ሳምፋ ፍቅረኛል ታዲያ ግን ምን አመጣው? ቆይ አልጨረሰም አንተ ራስህ ተረጋጋኝ። አይ ፍቅረኛለች ግን እንወደዳለን አለኩ። አሃን ግን እንወደዳለን ነው እንዴ ነገር? አይደለም ሁለታችንም እንወደዳለን። እሺ ግን በመከልችን ሌላ ያጣላን ይፈልጋል። ሌላ ሰው አለ ሊያጣላን? ምትወደዱ ከሆነ ለምን ሌላ ሰው ወሬ ተሰማላችሁ? አንተ ነህ ሷና ተሰማ? እሷና ተንከለ ምንድን ነው የሚያወሩባችሁ? አይሆንሽም እሱ ታስቀምጣ ይታገላል ብሎ። ስንት ጊዜ ነው አብራችሁ የነበራችሁ? አሁን አብረን 4 አመት ምን? እሷ 4 አመት በሙሉ እሷ ራሱ እንዴት ተሰማለች? 4 አመት በሙሉ አብራ ሆና እንደሚሆንና እንደማይሆን አዲስ የመጣ ጉዳይ ነው ይሄ ወሬው? በተለያየ ጋር ነገር በቃ የተለያየ ነገር ይደርሳልና እንደዛ ተጣላኛለች እኮ። ምክንያት አለው ይሄ ነገር የሚወራበት? ለምሳሌ አሁንሽም የሚሉት ምናልባት ከብዙ ሴቶች ጋር ምትታይ ከሆነ ወይ እንደዚህ አይነት ነገሮች? ምክንያቱም የሰራ ሁኔታም ያገናኛል። እኮ እሷ ግን ብዙ ነገሮችን ታውቃለች። ታጣለ ግን ወሰት ይሆንባትና መልስ ታርደኛለች። አሁን ደግሞ ተሰጋጣንሽ ታለኛለች። እንኮ በዚህ ጉዳይ አውርታችሁ ታቃላችሁ? አዎ በጣም ይቅርታ ብላ ተመልሳ ግን ታምናቸዋለች። አዎ ታምናኛለች ታምናኛለች ሞሌ ነገር እናንተ ደግሞ በጣም ትተዋወቃላችሁ ብዙ ነገር አሳልፋችኋል። አንተም ብዙ ነገር